አንቺ ማንንም ሰው እንድንጥልኝ አልፈቅድም። ለቅሶ ላይ ብዙ ሰው ስለተገኘ አጀሬ ሆዬ ወደ እኔ ዞራልና አንተስ መቼ ነው እንደዚህ ሰው በሰው የምታረገን ብሎ አይቀልድም። ዛሬ ከተጋባን 25ኛ ቀናችን እንኳን ደስ አላችሁ። ይሞት ጀምሯል። ሪም አሌክስ ነኝ። ዛሬ እንግዲህ ሰዓት ይጠብቄ በአለም ሲኒማ ተገኝቻለሁ። ምን አዲስ አለ አትሉኝም? የተሻለ ወርቁ ባለቀ ሰዓት የተሰኘ ፊልም ዛሬ በታላቅ ድምቀት በአለም ሲኒማ ይመረቃል። ባለሙያዎቹ ምን ይላሉ? የፊልም ምርቃቱ ምን ይመስላል? እንዲሁም ደግሞ ፊልሙስ ምን ይመስላል የሚለው እንደተለመደው ወደ እናንተ እናስተላልፋለን። ቆይታችሁ እንዳይለየን አብረን እንግባ። እዚህ ከጋሼ ኪስ ውስጥ ነው ያገኘሁት። የቤት ባልኩ ማርጫው ከዚህ ልጅ ጋር መፋታት አለብሽ። እናንተ ይሄ በሶፋ ላይ ይዘለላችሁ ነው ትጫወቱ? ተመልካቾቻችን፣ አሁን ደግሞ ከፊልሙ ፕሮዲውሰር መሳይ ጋር ነው የሚገኘው። ስላገኘሁ በጣም ደስ ብሎኛል። አመሰግናለሁ ስለመጣሽም። እንግዲህ በጉጉት ስንጠብቅ የነበረው ፊልም ዛሬ ይመረቃልና እንዴት ነበር ጉዟችሁ? ባንተ በኩል እንዴት አገኘው? በጣም ቆንጆ ነው፣ ደስ ይላል። እጅግ በጣም ከምትዩ በላይ ብዙ ነገር ያለፍንበት ፊልም ስለሆነ በጣም ደስተኛ ነኝ መመረቁ። እንደው እስኪ ግን ፊልም ፕሮዲውስ ሲደረግ ከባዱ ነገር ምንድን ነው? በጣም ከባዱ ነገር ማኔጅ ማድረግ። ፊልም ፕሮዲውስ ሲደረግ በጣም ብዙ ነገሮች አሉ። ያው ስክሪፕት ከመግዛት ዳይቲንጎች፣ ከአክተሮች ጋር የሎኬሽን ከምትያቸው ብዙ ነገሮች በባንስ አንድ አመት ሙሉ በጣም ፈተና በይ። ፕሮዲውሲንግ እንደዛ ነው። ባለቀ ሰዓት ምን ያህል ጊዜ ፈጀ? ባለቀ ሰዓት አንድ አመት ከአምስት ወር ፈጅቷል። አንድ አመት ከአምስት ወር ፈጅቷል። አዲስ አበባና አዳማ ነው የተቀረጸው ፊልሙ። ያው አሪፍ አሪፍ አክተር አሉበት እንደምታያቸው። የሰሩትን ነገር ውጤት ማየት ነው እንግዲህ በጣም የሚያስደስተው። እና እንዴት አገኘው እስኪ አቀባበል?
አቀባበሉ በጣም ደስ ይላል። እውነት ለመናገር ያው ያን አንድ አመት ከአምስት ወር ፈተና ብለሽ በጣም እንትን ብለሽ ስትጠብቂ ይሄ ሲመረቅ ደግሞ ስታዩ የሰው ስሜት ስታይ በጣም ደስ ይላል እና እኔም ራሱ ይህን ሁሉ ሰው ማግኘቴ እና መምጣቱ በጣም ደስተኛ ነኝ እውነት። እርሱ ግን ደስ ብሎኛል እኔ ባለቀ ሰዓት እና ለምንድን ነው ባለቀ ሰዓት የተባለ? ባለቀ ሰዓት ማለት ምን ሆነሽ? እንደ እውነት ለመናገር ላይፋችንም እንደ ርዕሱ ነው። እንደ ርዕሱ ስልሽ ያው ፊልሙ እውነተኛ ታሪክም ነው፣ የአንድ ጓደኛችን ላይ ነው የሚያጠነጥነው። ያው እኛ ደግሞ ይሄ ፊልም ደግሞ እኔ ከዘጠኝ ወር መኪና አደጋ ደርሶብኝ ተገልብጬ በዚህ ፊልም ቃልን ገዛ ሄደን በቃ ፈተና ነው እና የሁላችን እንደዛ ብለን እግሬም ብረት ገብቶብኛል እና ብረት አለው እግሬ ከክራንች ጥዬ ደህና ነኝ በጣም እና በጣም ፈተና ያለቀ ፊልም ስለሆነ ባለቀ ሰዓት አል ነው ታሪኩም ስለሚገናኝ ይህንን ይመስላል። መሲ እንግዲህ በጣም ትልቅ ደረጃ ደርሶ እንደማየው ምንም ጥርጥር የለኝም። አንተም እንግዲህ እንደዚህ ግርን ታመህበት፣ እስኪ በዚህ ፊልም ደግሞ ምንድን ነው ማስተላለፍ ያሰባችሁት? በዚህ ፊልም የምናስተላልፈው ሶስት አይነት ነው የሚያጠነጥነው፣ አንድ በቁማር፣ አንድ ራይድ ላይ እና አንድ ደግሞ ሁለት ባለ ትዳሮች አሉ፣ በጣም የሚዋደዱ ባለ ትዳሮች። በአንድ አጋጣሚ የሆነ ጓደኛ አለው ቁማር ወረቀት ይሰጠውና ያቺ የቁማር ወረቀት ላይፉን ስታመሰቃቅልበት የሚያሳይ ስቶሪ ነው እና በጣም እሱ ላይ ነው የሰራ ነው። በደንብ ደግሞ ያስተምራቸዋል፣ ገብቶ ቢያዩት ደግሞ ይማሩበታል እንጂ በጣም ቆንጆ ፊልም ነው። የቁማር መጥፎነት በጣም ያሳያል፣ ቆንጆ ነው። በጣም መልካም ሀሳብ ነው። እንግዲህ ስላገኘሁ በድጋሚ ደስ ብሎኛል። እንኳን ደስ ያለ፣ መልካም ቆይታ። አመሰግናለሁ እናቴ። በመጀመሪያ እንኳን ደስ ያለ። እንኳን አብሮ ደስ አለ። ባለቀ ሰዓት ላይ የነበረች ጉዞ ምን ይመስል ነበር? በጣም ቆንጆ ነበረ። ቆንጆ ስራ ነው ብዬ አስባለሁ። የነበረንም ቆይታ ጥሩ ነበረ። ክሩም በጣም ደስ የሚል ነበር እና ደስ ብሎኝ የሰራሁት ሙቪ ነው። አንቺ ተሳተፊበት ቻለንጅ ያደረገች ነበር። ትንሽ የከበደኝ የምትዩ ነገር ምን አለ? አይ ብዙም እንዲከበደኝ የሚለው ነገር የለኝም። በጣም ጥሩ ዳይሬክተር ነበር ዳይሬክተር ያደረገኝ ተሻለ ወርቁ። በጣም መልካም ሰው፣ በጣም አግዞኛ። ክሮዎቹም በጣም ሲያግዙኝ ነበረ። ብዙ የከበደኝ ነገር የለም። ከሌሎች ፊልሞች ለየት ያለ የሚያደርገው ነገር አለ የምትይ ወይም ደግሞ አንቺንም ስትሰሪ የመጣሽበት መንገድ ጉዟችሁ ባጭሩ እስኪ ምን ይመስላል? ቆይታችን ጥሩ ነበረ። ጥሩ አድርገን የሰራን ይመስለኛል። ግን ያንን የሚፈርደው ኦዲየንሱ ነው ሲያየው። እንደዚህ ነው እንደዚህ ነው ማለት አልችልም። ከፊልሙ በኋላ እናወራለን። እሱን ግን ምን አስተላልፈናል ብላችሁ ታስባላችሁ? ቆንጆ ኮሜዲ ፊልም፣ የፍቅር ታሪክ ያለው ሙቪ ነው። በዛ ላይ ቁማር ምን ያህል አስከፊ መሆኑንም እናይበታለን እና ቆንጆ ነው። አንቺን እስከዚህ በኋላ ምን ጠብቅሽ? እንግዲህ የተለያዩ ፊልሞች ላይ እየሰራው ነው። ተከታታይ ድራማም አለኝ። ከዚህ በኋላም እንግዲህ የሚመጣውን በመስራት እንግዲህ በድጋሚ ስላገኘች ደስ ብሎኛል። መልካም ቆይታ ያኑልሽ። እኔ ቁመር አልጫወትም። እኔ ሽማግሌ ለመሆን እድሜ ያልደረሰም። ትሄዳለህ። ናሆም ቁማር የሚባል ነገር የማያውቅ የቁማር መሀይም ነው። በመጀመሪያ ስላገኘው በጣም ደስ ብሎኛል። እስኪ የባለቀ ሰዓት ጉዞ ምን ይመስል ነበር? በለቀ ሰዓት ጥሩ ነበረ፣ ከእግዚአብሔር ይመስገን። እንግዲህ የፊኒሽንግ ላይ የተገናኘ ነው። ስራው ላይ ግን ትልቅ አደጋም ደርሶ ነበረ። ከዛ አደጋ ተርፎ ለዚህ ቀን መብቃቱ በራሱ እግዚአብሔር ይመስገን የሚያሰኝ ነው። ያንተ ገጸ ባህሪስ እንደለመን ነው እንግዲህ ሁሌ ፈገግ የሚያስብለን አይነት ገጸ ባህሪ ነው። ራሱ ፕሌው ፈገግ የሚያስብል ነው እና ፈገግ አስብሎ ግን ትልቅ ቁም ነገር የያዘ ነው። አሁን ያለንበትን ወቅቱን የሚነግር ነው። አሁን ያለብን ሀገራዊ ችግሮችን ኢኮኖሚካሊ ጠቅሶ ነቅሶ አውጥቶ የሚያሳይ ነው። እንግዲህ ጸሐፊውም አዘጋጁም ያው ልምድ ያለው ጥሩ ጸሐፊም ጥሩ አዘጋጅም ነው። ተደክሞበታል፣ ተለፍቶበታል። ጥሩ ይሆናል የሚል ግምት አለኝ። አዎ እንግዲህ አቀባበሉ ጥሩ ነው። እስኪ ካልካቸው ነገሮች ባሻገር ደግሞ ምን አስተላልፈናል ለማህበረሰቡ ብለህ ታስባለህ? በዚህ ማህበረሰቡ እንግዲህ አይቶ የራሱን ውሳኔ መውሰድ ነው። እንደ ጸሐፊው ያነሳው ኢሹ ቀላል አይደለም። ቀላል ሊመስል ይችላል፣ ግን እያደገ የሚሄድ አጓጉል
ነገር ለሚጥል ነው ወደ መጨረሻው መጥፎ ነገር እንደሆነ ነው እና ማንንም ሰው እሱን አይቶ ሊታረም ይገባል ብሎ ያሳሳቀ ያዋዛ ቀጥሎስ ምን ሊሆን ነው እንዴት ሊሆን ነው የሚለውን ነገር ይዞ እስከ መጨረሻው ይዘልቅ ነው እና አደጋው ምን ያህል ከፋ ሊሆን እንደሚችል በከግለሰቦች ተነስተሽ ሀገር ላይ ምን ሊያደርስ እንደሚችል መገመት ይቻላል። መልካም ሞኪን ከዚህ በኋላ ምን አይነት ስራዎችን ተጠብቃ? እንግዲህ አሁን የፈተወነው ነው ያለሁት ያው ፈተወነው ነው የምታገኙኝ ምናልባት እንግዲህ እግዚአብሔር ከፈቀደ ደግሞ የራሳችንን ይዘን ብቅ ምንልበት ጊዜ ሩቅ አይሆንም ብለን ተስፋ እናደርጋለን። ባለቀ ሰዓት ዛሬ እንግዲህ በዓለም ሲኒማ ተመርቋል። ተመልካቾች ደግሞ ጎራ እያሉ እንዲያው እንግዲህ ከአንተ ግብዣ ምናል ብንሰማ ደስ ይለኛል። አዎ ያው ጥሩ ነው ጥሩ ነው። በሁሉም እድሜ ክልል ያለው ቢያየው ይመረጣል ባይ ነኝ እኔ። ምክንያቱም ችግሮቻችንን ከልጅነት ጀምሮ መቅረፍ ብንጀምር እያደጉ ሳይሄዱ ሀገራዊ ሳይሆኑ ልንቀጫቸው እንችላለን። ስለዚህ ወላጆች ልጆቻቸውን የሚዘሙ መጥተው ቢያዩት የሚል ሀሳብ ነው ያለኝ። እንደሚደሰቱበትም እንደሚያምኑበትም አውቃለሁ። ምንም ጥርጥር የለውም። በሱ አመሰግናለሁ ሞክዬ። እንኳን ደስ ያለ ቴንክ ዩ እድሜ ስጥ። ብሩ ለኔ ስጥ። አረ የቀረችውንም አይኑትን እንዳያጠፏት። መጀመሪያ እንኳን ደስ ያለ። እንኳን አብሮ ደስ አለ። ሲኒማቶግራፊንግ ነው እንግዲህ እዚህ ፊልም ላይ ነው የተሳተፍከው። እንዴት ነበር? እስኪ ምን አይነት ለየት ያሉ ነገሮችን እዚህ ፊልም ተጠቅማችኋል? እዚህ ፊልም ላይ በሲኒማቶግራፊ ነው የተሳተፍኩት እና ፊልሙ ትንሽ ሮማንቲክ ኮሜዲ ነው እና በተቻለን አቅም ላይት ለማድረግ ጥረናል። ለቀቅ ያለ እይታ እንዲኖረው ላይቲንግ አጠቃቀማችንም ፒክቸሮቻችንም በዛው ያክል መጠን ለቀቅ ያሉ ፒክቸሮችን ተጠቅመናል። ምን ከበድ ያለ ነገር ነበር? እስኪ ከባዱ ነገር ምን ነበር? ምን ከበድ ያለ ነገር መሰለሽ? በአጋጣሚ በቀረጻችን ወቅት ትንሽ አክሲደንት ደርሶ ነበረ ፕሮዲውሰራችን መሳይ አዱኛ ላይ እና የክሩን መንፈስ ትንሽ ገርገጭ አድርጎብናል። እሱ ትንሽ ቻሌንጅ ፈጥሮብናል። ወደ 2 ቀን 3 ቀን ኖርማል የሆኑ እንትኖችን ሁሉ እያረግን አልነበረም፣ ቀረጻም አቋርጠን ነበር እና ያው ተርፎ ለዚህ በክተናል ላል እንደውን። እስኪ ከዚህ ስራ ባሻገር ደግሞ ስቶሪው እንዴት አገኘኸው? ስለ ፊልሙ ምን ታስባለህ? እንትን ነው ፊልም ሲቀረጽ ፊል አታረጊውም። ይሄ በስክሪፕቱን አንብበሽ ምናምን ነው የምትሰሪው እና ፊል አታረጊውም። እንደዚህ ቁጭ ብለሽ ሲኒማ ቤት ስታይ ሌላ ታሪክ ነው የሚሆንብሽ እና እየገረመ የነበረ አሁን በጣም አንዳንዴ ስቀርጭ ድካምም አለ ምናምን ሳትስቂ ጓ ብለሽ የቀረሻቸው ሲኖች አሁን በደንብ የሚያስቁ ሲኖች ሆነው አግኝቻቸዋለሁ። ጥሩ ነው። ለማህበረሰቡ በዚህ ፊልም እናስተላልፈናል በታስባለህ? ለማህበረሰቡ ይሄ ፊልም እንትን ነው አሁን ላይ ያለ ነባራዊ ሁኔታ ነው የሚያሳየው። በቁማር ህይወት ብዙ ፋሚሊ ተናግቷል፣ ብዙ ህይወት ፈርሷል፣ ብዙ ብዙ ችግሮችን መጥቀስ ይቻላል እና ባጭሩ ቀለል አድርጎ እንዲገባን አድርጎ እያሳቀ የሚያስተምር ፊልም ነው እና ኦዲየንስ ተጋበዙልን ነው የምለው። ግብዣህን እንግዲህ በሰፊው ንገራቸው። ተጋበዙልን፣ አሪፍ ፊልም ነው፣ መታችሁ ይልናል። አመሰግናለሁ በጣም። ባለቀ ሰዓትን አስመርቀናል፣ የእኛም ሰዓት አልቋል። እንግዲህ የምናለሽ አዲስ ፕሮግራማችን የተካተላችን ይመስል ነበረ። የፊልም ምርቃቱ ምን ይመስል ነበር? ከባለሙያዎች አንደበት ደግሞ ያሉትን ነገር ሰምተናል። እስካሁን ድረስ ቆይታችሁን ከእኛ ጋር አድርጋችሁ ስትከተሉ ስለነበረ እጅግ አድርገን እናመሰግናለን። የምናለሽ አዲስ በዚህ ተጠናቀቀ። ቻው ቻው።